Afaruç Bögümüz. አፋሮች ዛሬ እንደሚደረገው አሸባሪ ተባለ አንድ ቡድን ልጆቻቸውን ሰብስቦ የሚገልባቸው ህዝቦች አልነበሩ። ይልቅስ በታሪካቸው ተጽፎ የምናገኘው በአለም ከነበሩ ሀያላን ማህበረሰባት መሃል የሚጠቀሱ መሆናቸውን ነው። በአሰብ ባህር ላይ የቀዘፉ የከበሩ ድንጋዮችን፣ ማዕድናትን፣ ዝባድ፣ እጣንና እንስሳትን ወደ መካከለኛው ምስራቅ እንዲሁም ወደ እስያ ያሻገሩ ይሸጡ ነበር። የዛሬ 3000 ዓመት ንጉስ ሰለሞን ቤተ መንግስቱን ሲገነባ ጥሬቃ ከኢትዮጵያ ኢየሩሳሌም ድረስ የሚያቀርቡለት አፋሮች ነበሩ። ይህም በዘመኑ በመካከለኛው ምስራቅ ሀያል ዝነኛና ገናኖች እንደነበሩ ማሳያ ነው። በመጽሐፍ ቅዱስ መጽሐፈ ዕዝራ ምዕራፍ 5 ላይ አፍሪካውያን በሚል የሚጠቅሰው እነርሱን እንደሆነ የታሪክ አጥኚዎች ይናገራሉ። የአፋር ህዝቦች ፈርዖን ራሚሱና ነፈርቲት በሚል ማዕረግ ግብጽ ላይ የተፈራረቁ መንገሳቸውን ፕሮፌሰር ፍቅሬ ቶሎሳ በአዲሱ መጽሐፋቸው ላይ ያዋዩን ታሪክ ይመሰክራል። ለዚህ ሐሳቦ ተያዡ ማን ነው ሲሏቸውም የግብጻውያን ንጉሶች ስም ከአፋርኛው ውጪ በሌላ ቋንቋ ተስማሚ ትርጉም ስለሌላቸው ነው ይላሉ። በዚያ ላይ ገጻቸውና የጸጉር አሰራራቸው መመሳሰሉም ምስክር ሆኖ ሊቀርብ እንደሚችል ይሞግታሉ። እኛ የገጽታ ማመሳሰሉን ጉዳይ ጥቂት አዘግይተን ነው ቋንቋውን ስንመረምረው ፈርዖን ማለት በአፋርኛ ቀጥተኛ ትርጉሙ ፈሪአዋ ማለት ሲሆን አማርኛ ትርጉሙም ቀዳማዊ ማለት ነው። ፈሪአዋ የሚለው ቃል ፊርና አዋ ከሚሉ ሁለት ቃላት ጥምረት የተፈጠረ ሲሆን ገጥመን ስናነበው አንድ ስብስብ ህዝብ ወይም ሰራዊት አሊያ ነገድ ሰብስቦ ከፊት የሚመራ ማለት እንደሆነ የአካባቢው ተወላጅ ነገረኝ ብለው ፕሮፌሰር ፍቅሬ በመጻፋቸው ጽፈዋል። ራምሰስም በበኩሉ የፈርዖን ዙፋን ስያሜ ሲሆን ተገዦች ወደ ዙፋን ለመቅረብ በአክብሮት ዝቅ ብለው የሚወጡበት ቦታ እንደማለት ነው። ኒፈርቲት ለፈርዖን ሚስት የሚሰጥ የክብር ማዕረግ ሲሆን በአማርኛ ትርጉሙ መሪያችን ናት እንደማለት ነው። ይህም ማዕረግና ትርጉሙ አሁን በዘመናችን ካለው ቀዳማዊ እመቤት ከምንለው ማዕረግ ጋር አንድ አይነት እንደሆነ ፕሮፌሰሩ ያስረዳሉ። ሌላኛው አሙን ወይም አሞን የሚባለው ግብጻውያን የሚሰግዱለት ጣዖት ነው። ቃሉ የተመዘዘው አሙንታ ከሚል ግንድ ሲሆን ትርጉሙም ርዕስ ወይም ጭንቅላት እንደማለት ነው። በአማርኛ ዜና ሲነበብ ይላሉ ፕሮፌሰሩ አርስተ ዜና እንደሚባለው ሁሉ በአፋርኛ ደግሞ ዳጉ አሙንታ እንላለን። በሌላ አገላለጽም የሀገር መሪን ርዕሰ ብሔር እንላለን በአማርኛ። በአፋርኛ ደግሞ ኡምኖሃ አባ ይባላል። ይሄ ቋንቋ ትርጓሚ አውሮፓውያኖች ለግብጽ ነገስታት ስሞች ከሚሰጧቸው ትርጓሚዎች የተሻለና የቀረበ ሆኖ አግኝቼዋለሁ ይላሉ የታሪክ ተመራማሪው። ኮሎኔል ሐሰን መሐመድ የተሰኙ የአፋር ተወላጅ እንዲሁም በማህበረሰቡ ባህልና ቋንቋ ላይ ጥናት የሚያደርጉ ግለሰብ The Similarities Between Afar and Ancient Egypt Culture በሚል ርዕስ ለህትመት የተዘጋጀ ጥናት እንዳላቸው ፕሮፌሰር ፍቅሬ ይናገራሉ። ኮሎኔል ሐሰን በዚህ ጥናታቸው ላይ ግብጽና አፋር ይመሳሰሉባቸዋል